ሰላም ጤና ይስጥልኝ እንደምን አላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ እኔ እግዚአብሔር ይመስገን በጣም ሰላም ነኝ ዛሬም እንደተለመደው በአንድ አጭር መረጃ ወደናንተ መጥቻለሁ የዛሬው መረጃዬ የሚያተኩረው ደግሞ አገልጋይ ዮናታን አክሊሉን በተመለከተ ይሆናል አገልጋይ ዮናታን አክሊሉ ትላንትና በፌስቡክ ላይቭ ቀርቦ በሐዋሳ ፖሊሶች ወከባ እየተፈጸመበት እንደሆነ ከተናገረ በኋላ ብዙ ሰዎች የተለያዩ ሐሳቦችን እየሰነዘሩ ይገኛሉ እኔም ጥቂቶቹን ይዤ ወደናንተ መጥቻለሁ አብራችሁኝ ቆዩ ልጠየቅ የሚገባው ጉዳይ ካለ በትክክለኛው መንገድ ቢሮ አለኝ አድራሻ አለኝ ማገለግልበት ቦታ ይታወቃል መኖርበት ቦታ ይታወቃል መጠየቅ ይችላል የመጀመሪያው አስተያየት ሰጪ ፓስተር ሶፎንያስ ሞላልኝ ነው መልእክቱንም እንዲህ በማለት ይጀምራል ይድረስ ለአገልጋይ ዮናታን አክሊሉ ባለህበት የመልእክቴ ርዕስ ድሮም አትመቸኝም እኔና አገልጋይ ዮናታን በአካል 5 ጊዜ ተገናኝተን እናውቃለን ባገኘሁት ጊዜና ወቅት በሚያስደንቅ ሁኔታ እግዚአብሔር ለሰጠው ራእይና ስራ እጅጉን የሚተጋ አብሯችሁ ቁጭ ብሎ በብናቡ ሊሰራ ያለውን ነገር የሚያሰላስልና እረፍት አልባ ፍጥረት ነው ሐዋሳ ድረስ ገና ቸርቹን ሲሰራ 200 ከሚሆኑ ከኤፍቢአይ ቤተክርስቲያን አገልጋዮችና ከቢሾፕ ዳዊት ጋር በመሆን የመጎብኘት እድልና እየሰራ ያለውን አይተን ተደስተን አጋርነታችንን ገልጸን የተመለስንበትን አስታውሳለሁ ልጁ ትጋቱን ስትመለከቱ እዚህ ድረስ ብላችሁ አትገምቱም እንደሚሄድ እንጂ አሁንም ዛሬ ያስተላለፈውን መልእክት ስሰማ ይህን ለማውገዝ እንኳን የሚሰራውን ሄዶ ዳሶ ያየ የኔ አይነቱ ቀርቶ በስማ በለው የሰማ እንኳን አብሮት ይቆማል በነገራችን ላይ ችግርን ማጠንከሪያ የተወረወሩብህንም 12 ቁጥር ሚስማሮች ተወረወሩብኝ ብለህ ሳትደነግጥ ይልቅስ ሚስማራቸውን ለቅመህ ለቋሚዎችህ ማጠንከሪያ አድርገህ ተጠቅመህባቸው አሳይተህ እዚህ ደርሰሃል አሁን ባለፉት ጊዜያት የተወረወሩት ሚስማሮች ተሰርቶባቸው ስራቸውን ሲጨርሱ አንተ ግን አልጨርስ ብለህ ሌላ ትልቅ ወጣቱና ትውልድን የሚያስመልጥ ወጣት ማዕከል ጀመርክ ስለዚህ እነዚህ ሚስማሮች የመጡት ለዚህኛው ፕሮጀክት ማጠንከሪያ ሊሆኑ እንጂ ሊያስቆሙህ አይችሉም ዛሬ ሰውን በቋንቋው በዘሩ በብሔሩ በሃይማኖቱ ሳይሆን ሐሳቡን በሌላ በተሻለ ሐሳብ መሞገት በሚቻልበት ጊዜ ያለ አንዳች ምክንያት ትንኮሳና አንግልት ማድረስ እንኳንስ ከሕግ አካል ቀርቶ በአሁኑ ሰዓት የመንደር ማጅራት መቾች እንኳን በንግግር ያለህን አምጣና ሄድ ብለው ይሸኙሃል ስለዚህ የመንግስትን ስልጣንና ዩኒፎርም ለብሳችሁ የጨዋውን የሀገራችንን ፖሊስ ስነልቦናና ስብዕና የማይመጥን ስራችሁን እንድታቆሙና እንድትመለሱ ስል መልእክቴ ይድረሳችሁ አንድ የሚገባኝ እውነት አለ እግዚአብሔር በሰው እንደሚጠቀም ሁሉ አጋንንትም በሰዎች ነው የሚጠቀመው ስለዚህ በተለያዩ ሰዎች እየተጠቀምክ አገልጋዮችን ልታስቆም የምትፈልግ ከንቱ አጋንንት ድሮም አትመቸኝም ወደፊትም አትመቸኝም እኛ ግን እንቀጥላለን ዮኒ በዚህ ዘመን የእግዚአብሔርን መንግስት ለማገልገል አብረን የተጠመድን ጥንድ በሬዎች በመሆናችን እጅግ ደስተኛ ነኝ ይህ አገልጋይ በመልካም ወጣት ፕሮጀክት ብዙ ወጣቶችን ያነቃ ወደ አእምሯቸው እንዲመለሱና ቤተሰብን አገርን ከተማን እንዲጠቅሙ ማድረጉ ይበል የሚያሰኝ ነው ድንገት በጥፋት ውስጥ ቢገኝ እንኳን በሕግ አግባብ መጠየቅ እንጂ ማዋከብ በፍጹም አግባብ አይደለም ወይም ይህ የእግዚአብሔር መንግስት ሥራ በወከባና በመሳደብ የሚቆም ለሚመስላችሁ በመንግስት ሥራ ኃላፊነት ላይ ያላችሁ ሰዎች በፍጹም እንዳይመስላችሁ አንድ ጊዜ ምን ሆነ መሰላችሁ ዝሆን መንገድ ሲሄድ ድልድይ ያቋርጣል እናም ድልድዩ ተነቃነቀ ከዚያም ጆሮ ላይ አይጥ ተቀምጣ ነበር ለዝሆኑ ድልድዩን ነቀነቅ ነው አለች እናም ምን ልላችሁ ፈልጌ ነው የዝሆኑን ድርሻ ዮናታን ቢወስድም በቻልነው ሁሉ ከጎኑ በመቆም ያይጧን ድርሻ በትውልድ አሻራ ላይ እናስቀምጥ ዘንድ ጥሬን ሳቀርብ በታላቅ ደስታ ነው
በአገልጋይ ዮናታን አክሊሉ ላይ እየደረሰ ያለውን ጊዜ ያለፈበት ማዋከብና መሳደብ እቃወማለሁ። ይህን ጽሑፍ በስሜታዊነትና በችኮላ ሳይሆን ማንም ጥፋት ሊያጠፋ ይችላል፣ ነገር ግን በሕግ አግባብና በልኩ ሊጠየቅ ይገባል እንጂ በዚህ ሁኔታ መሆን የለበትም። እሱ ማን ነው ብላችሁ ለምታስቡ ማንም አይደለም፣ እግዚአብሔር የሚሰራበት አገልጋይ ዮናታን አክሊሉ ይኸው ነው። ሉቃስ 6:22 ሰዎች ስለ ሰው ልጅ ሲጠሏችሁ፣ ሲለዩአችሁም፣ ሲነቅፏችሁም ስማችሁንም እንደ ክፉ ሲያወጡ ብፁዓን ናችሁ፣ እነሆ ዋጋችሁ በሰማይ ታላቅ ነውና በዚያ ቀን ደስ ይበላችሁ ዝለሉም፣ አባቶቻቸው ነቢያትን እንዲህ ያደርጉባቸው ነበርና። በእናንተ መልካምን ሥራ የጀመረው እስከ ኢየሱስ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁና። ፊልጵስዩስ 1:6 ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ። መልካም የሥራ ዘመን ይሁንልህ። ለእምነቱና እኔ ለምሰራው ስራ ያለህን ጥላቻ የመንግስት መዋቅር ላይ ተቀምጠ ወይም የጸጥታ አካልነትን ተገን አድርገ በየአካባቢው እየጠበቅ መሳደብ፣ ዛቻ መፈጸም እና ሌሎች ማዋከብ ዲስከሬጅ ለማለት። ሁለተኛዋ አስተያየት ሰጪ ደግሞ ተወዳጇ ዘማሪት ሶፊያ ሽባባው ነች። ሶፊያ ሽባባው በፌስቡክ ገጿ ላይ እንዲህ ስትል አስነብባለች። በአገልጋይ ዮናታን ላይ በፖሊሶች የደረሰበትን እንግልት አጥብቄ እቃወማለሁ። የሀገር ባለውለታዎችን እናክብር። ለኛ ለልጆቻችንና ለኛው ሀገር ነውና የሚደክሙት በቅናት አንመልከታቸው በማለት በአጭር ጽሑፍ አስነብባለች። ብዙ ሰዎችም ላይክ፣ ኮመንትና ሼር አድርገውላታል። ዮኒ እንወድሃለን፣ አብረህንህ ነን። እግዚአብሔር ካንተ ጋር ስላለ ከእግዚአብሔር ጋር ያለ ሰው ሁሉ ካንተ ጋር። ሌላኛው ዘማሪ ደግሞ በረከት ተስፋዬ ነው። በረከት ተስፋዬ በፌስቡክ ገጹ ላይ እንዲህ ሲል አስነብቧል። በሐዋሳ ፖሊስ አባላት በአገልጋይ ዮናታን አክሊሉ ላይ እየደረሰ ያለውን ዛቻ፣ ስድብና እንግልት እቃወማለሁ። ማንም ሰው ከሕግ በላይ አይደለም፣ የፖሊስ አባላትንም ጨምሮ። ስለዚህ ይህ በእምነቱ ተከታዮችና በአገልጋይ ዮናታን ላይ ያነጣጠረ ተግባር በአፋጣኝ ይቁም። ይህንን ከስነ ምግባር ያፈነገጠ ተግባር በተደጋጋሚ እያደረሱ ያሉ የሐዋሳ ፖሊስ አባላት በሕግ እንዲጠየቁ እጠይቃለሁ ሲል አስነብቧል። በመላው ዓለም የምትገኙ ሐዋሳም ሆነ ከሐዋሳ ውጭ የምትገኙ የኢትዮጵያ ልጆች በጠቅላላ እኔን አንድም ሙስሊም አንድም ኦርቶዶክስ ነክቶኛ አያውቅም፣ አይነካኝም። እንደውም ይደግፉኛል፣ ያግዙኛል፣ ይመርቁኛል እንጂ። የመጨረሻው መልእክት ደግሞ ዘማሪ ዘካርያስ ታደሰ ያስተላለፈው ነው። ይመለከተናል። በአገልጋይ ዮናታን አክሊሉ ላይ እየደረሰበት ያለውን ጥቃት እቃወማለሁ። መልካም ተግባርን በንግግርና ለሚዲያ ሽፋን ሳይሆን በተግባር የሚገልጡ የሀገር ባለውለታዎችና የእግዚአብሔር መንግስት አገልጋዮች በእምነታቸውም ሆነ መልካም በሰሩት ሥራ ሊናቁም ሆነ ሊጠቁ አይገባም። መልካም የሚሰራን እጁን መደገፍ እንጂ ለመቁረጥ መነሳት ሰዋዊ ተግባር ነው ብዬ ማሰብ አልችልም። እናም አገልጋይ ዮናታን የብዙዎችን ወጣቶች የህይወት ጭጋግ በሕያው የእግዚአብሔር ቃል እየገፈፈ የወላጆችን እንባ ስላበሰ ጥቃት ይገባዋልን? ነገ በተለያየ ኢየሱስ እስራት ለሚንገላቱ ወጣቶች እያገገሙ ነጋቸው ብሩህ እንዲሆን ማዕከላትን ለመገንባት ላይታች ስላለ ጥቃት ይገባዋልን? የሌሎች እምነት ተከታዮችን እያከበረና መውደዱን እየገለጠ የበራለትን የክርስቶስ እውነት ስላስተማረ ጥቃት ይገባዋልን? መንፈሳዊ ብቻ ሳይሆን ሰባዊ ተግባራትን እየከወነ ስላለ ጥቃት ይገባዋልን? ሌላው ቀርቶ ሰው በእምነቱም ሆነ በስራው ሳይባል በሰውነቱ ሊከበር ይገባል። ከራሳቸው አልፈው ለህብረተሰብ ለትውልዱና ለሀገር መድኃኒት በሆኑት ላይ በተለይ ህዝብን ለማገልገል የተቀበሉትን ኃላፊነት ተገን በማድረግ የሚደረግ ጥቃት እጅግ አሳፋሪና አስነዋሪ ተግባር ነውና አገልጋይ ዮናታን አክሊሉን ጨምሮ አብረውት በሚያገለግሉት ላይ በተለያየ ጊዜ
ብሎም አሁን ላይ እየደረሰ ያለውን ጥቃት እንደ ሰው እንደ እግዚአብሔር መንግስት አገልጋይና እንደ ዜጋ ደጋግሜ እቃወማለሁ። ክብር መልካም ለሰሩ እየሰሩ ላሉና ለመስራት ለተነሱ። ዘማሪ ዘካርያስ ታደሰ። እንግዲህ አብራችሁኝ ስለነበራችሁ ከልብ እያመሰገንኩ መረጃውን ያቀረብኩላችሁ አሹ ዊነር ነበርኩኝ። መልካም ጊዜ። ተባረኩ።